አባይ ቲቪ የኢትዮጵያ ምርት። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ የቀድሞው የደህንነት ኃላፊ አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺህ ብር እንዲቀጡ መወሰኑን እንዲሁም የሕዝብ ተወካዮች ምክር ቤት በሰሞንኛው የወለጋው የንጹሃን ጭፍጨፋና ተያያዥ ጉዳዮች ላይ በጥልቀት መምከሩን ማስታወቁንና ህወሓት ሊከፍት የሚችለውን ዳግም ወረራ ለመመከት ሚሊሻው በተጠንቀቅ እንዲቆም የአማራ ክልል ሚሊሻ ጽሕፈት ቤት ማሳሰቡን በሚመለከት ያሰናዳነው ዘገባ አለ፣ እናስደምጣችኋለን። በተጨማሪም የኦሮሚያ ክልል መንግስት በምዕራብ ወለጋ ከተፈጸመው ጥቃት ለተረፉ የአካባቢው ነዋሪዎች ድጋፍ እየደረሰ መሆኑን መግለጹን እንዲሁም ፊያስ በተባለ የኦንላይን ማጭበርበሪያ ዘዴ ገንዘባቸውን ያጡ ሰዎች ለህግ አስከባሪ አካላት ጥቆማ እንዲሰጡ ጥሪ መቅረቡንና ገጣሚ በላይ በቀለውያ ካለፈው ማክሰኞ ጀምሮ ያለበት አለመታወቁ እንዳሳሰባቸው ቤተሰቦቹ መግለጻቸውን በሚመለከት የምናደርሳችሁ ዘገባ አለ። አብራችሁን ቆዩ። የቀድሞ የደህንነት ኃላፊ አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺህ ብር እንዲቀጡ ተወሰነ። የቀድሞ የብሔራዊ መረጃና ደህንነት አገልግሎት ኃላፊ አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺህ ብር እንዲቀጡ የፌዴራል ከፍተኛ ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ውሳኔ አሳልፏል። በሰብአዊ መብት ጥሰት ተከሰው በሌሉበት ጉዳያቸው ሲታይላቸው የቆዩት አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺህ ብር የተቀጡ ሲሆን አቶ አጽባሃ ግዳይ ደግሞ በ16 ዓመት ጽኑ እስራትና በ20 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። 11ኛ ተከሳሽ አሰፋ በላይ በ7 ዓመት ጽኑ እስራትና በ7 ሺህ ብር የገንዘብ መቀጮ እንዲቀጡ የተወሰነ ሲሆን 12ኛ ተከሳሽ አቶ ሽሻይ ኃይለ ደግሞ በ11 ዓመት ጽኑ እስራትና በ14 ሺህ ብር የገንዘብ መቀጮ እንዲቀጡ ፍርድ ቤት ተላልፎባቸዋል። ተከሳሾቹ ጥፋተኛ በተባሉበት የወንጀል ህግ አንቀጽ 423 እና 556 መሰረት ሲሆን የመከላከያ ማስረጃ ማቅረብ እንደማይፈልጉ ገልጸው ፍርድ እንዲሰጣቸው ጠይቀው የነበሩት ቀሪ ተከሳሾች ላይ ፍርድ ቤቱ ውሳኔ አሳልፏል። በዚህም መሰረት በአምስተኛ ተከሳሽ ደርበው ደመላሽ 3 ዓመት ከ6 ወር እስራትና በ1000 ብር የገንዘብ ቅጣት እንዲቀጣ የተወሰነ ሲሆን 14ኛ ተከሳሽ ዮሐንስ ውበት ደግሞ በ3 ዓመት ከ3 ወርና በ500 ብር የገንዘብ መቀጮ ተጥሎበታል። ተከሳሾቹ እያንዳንዳቸው ያቀረቡት የቀደመ የወንጀል ሪከርድ እንደሌለባቸው፣ የቤተሰብ አስተዳዳሪ መሆናቸው፣ ሀገራዊና ማህበራዊ ኃላፊነታቸውን መወጣታቸውንና የጤና እክል እንዳለባቸው ያቀረቡት የቅጣት ማቅለያ አስተያየት እንደተያዘላቸው የችሎት ዘጋቢዋ ጋዜጠኛ ታሪክ አዱኛ ዘግባለች። ከ23ኛ ተከሳሽ ውጭ ያሉት ተከሳሾች ከጥቅምት ወር 2011 ጀምሮ በእስር ላይ በማሳለፋቸው የእስር ጊዜያቸውን በማጠናቀቃቸው የገንዘብ መቀጮውን በመክፈል ከዛሬ ጀምሮ በእስር እንዲፈቱ የታዘዘም ሲሆን የፌዴራል ፖሊስ አቶ ጌታቸው አሰፋን ጨምሮ ያልተያዙ አራት ተከሳሾችን አፈላልጎ የተጣለባቸውን እስራት እንዲያስፈጽም ታዟል። የሕዝብ ተወካዮች ምክር ቤት በሰሞንኛው የወለጋው የንጹሃን ጭፍጨፋና ተያያዥ ጉዳዮች ላይ በጥልቀት መምከሩን አስታወቀ። ከሰሞኑ በምዕራብ ወለጋ የተፈጸመውን ጭፍጨፋ አጀንዳ በማድረግ እንዲወያይ የቀረበውን ጥያቄ ውድቅ በማድረጉ ተቃውሞ ሲቀርብበት የነበረው የሕዝብ ተወካዮች ምክር ቤት በሰላምና የጸጥታ ጉዳዮች ላይ በመምከር በንጹሃን ዜጎች ላይ የደረሰውን ጭፍጨፋ ማውገዙን ገልጿል። ምክር ቤቱ ሰሞኑን በምዕራብ ወለጋና በሌሎች አካባቢዎችም በንጹሃን ዜጎች ላይ የደረሰውን ጭፍጨፋ በተመለከተ መወያየቱን የጠቀሰው ምክር ቤቱ መንግስት የጀመረውን ሕግ የማስከበር እርምጃ አጠናክሮ እንዲቀጥል በአጽንኦት አሳስቧል። የምክር ቤቱ አባላት በውይይቱ የተጋረጠውን የውስጥና የውጭ ጥቃትና ሴራ ለማክሸፍና ለማለፍ ከመቼውም ጊዜ በላይ በአንድነት ቆመናል ማለታቸውንም ነው ምክር ቤቱ የገለጸው። ፓርላማው በጉዳዩ ላይ እንዲወያይ በተለይ በአብን የፓርላማ አባላት የቀረበውን ጥያቄ ውድቅ ማድረጉን ተከትሎ ተቃውሞ ሲቀርብበት የቆየ ሲሆን ጠቅላይ ሚኒስትሩ አሊያም ሌሎች የመንግስት ተወካዮች በጥቃቱ ዙሪያ ምላሽ እንዲሰጡ በንቅናቄውና በኢዜማ የፓርላማ አባላት ተጠይቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በምዕራብ ወለጋና በጋምቤላ ክልል በንጹሐን ዜጎች ላይ የተፈጸመውን አሰቃቂ የሰብአዊ መብት ጥሰት አጣርቶ እንዲያቀርብ ምክር ቤቱ ማዘዙ ተገልጿል። በተጨማሪም በሚገኘው ውጤት መሰረት ውሳኔና ምላሽ ለመስጠት አፈጉባኤው አቶ ታገሰ ጫፎ ከምክር ቤት አባላት የተውጣጡ ሁለት ቡድኖችን ማቋቋማቸውንና ውጤቱ ለሕዝብ ይፋ ይደረጋል መባሉም ይታወሳል።
ህወሓት ሊከፍት የሚችለውን ዳግም ወረራ ለመመከት ሚሊሻው በተጠንቀቅ እንዲቆም የአማራ ክልል ሚሊሻ ጽፈት ቤት አሳሰበ። የአማራ ክልል ሚሊሻ ያካሄደውን የግዳጅ አፈጻጸምና የቀጣይ የግዳጅ ተልእኮ ዝግጅት በተመለከተ ከክልል እስከ ወረዳ ያሉ የሚሊሻ መሪዎች በባህር ዳር መክረዋል። ምክክሩ አንድ የጋራ ግንዛቤ በመፍጠር ለቀጣይ ለሚኖር ተልእኮ ለመዘጋጀትና ተልእኮን በአግባቡ ለመወጣት ያለመ ነው ተብሏል። ምክክሩን የመሩት የአማራ ክልል ሚሊሻ ጽፈት ቤት ኃላፊ ኮሎኔል ባምላኩ አባይ አሸባሪው ህወሓት በከፈተው ጦርነት ሚሊሻው ሰፊ ተጋድሎ ማድረጉን ገልጸው ቡድኑ አሁን ለዳግም ወረራ እየተዘጋጀ በመሆኑ ሚሊሻውን ዝግጁ የማድረግ ስራ እየተሰራ ነው ብለዋል። ኃላፊው በንግግራቸው ጠላት ህዝብ እየሰበሰበ ለዳግም ጦርነት እየተዘጋጀ መሆኑን ጠቅሰው ቡድኑን ለማሳፈርና ለማንበርከክ በተጠንቀቅ መጠበቅ እንደሚገባ ያሳሰቡም ሲሆን የሽብር ቡድኑ ለሰላም ዝግጁ ስላልሆነ ጦርነት ከከፈተ በተጠንቀቅ መቆም ይገባል ማለታቸውን የክልሉ ቴሌቪዥን ዘግቧል። ህወሓት ከትላንት በስቲያ በቡድኑ ታጣቂዎች አዛዥ ሌተናል ጀነራል ታደሰ ወረደ በኩል ባሰራጨው መግለጫ ለቀጣይ ጦርነት ዝግጁ ነን ሲል ዝቷል። የኦሮሚያ ክልል መንግስት በምዕራብ ወለጋ ከተፈጸመው ጥቃት ለተረፉ የአካባቢው ነዋሪዎች ድጋፍ እየደረሰ መሆኑን ገለጸ። ባለፈው ሰኔ 11 በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌና በቤንሻንጉል ጉሙዝ ክልል ቦሎጅጋን ፎይሚሽጋ ወረዳ ሴኔ ቀበሌ ታጣቂዎች ካደረሱት ጭፍጨፋ ላመለጡ 1200 ተፈናቃዮች እርዳታ መስጠቱን የኦሮሚያ የአደጋ የእርዳታ ጽህፈት ቤት አስታውቋል። በአርጆ ጉደቱ ከተማና ቶሌ ቀበሌ ለተጠለሉ ተፈናቃዮች የተለያዩ ሰብአዊ እርዳታ መከፋፈል የክልሉን የአደጋ ስጋት ስራ አመራር ጽህፈት ቤት የምዕራብ ወለጋ ቅርንጫፍ ጠቅሶ የጀርመን ድምጽ ራዲዮ ዘግቧል። ኃላፊዋ ወይዘሮ ነጻነት አለማየሁ እንደገለጹት ትላንትም እርዳታ የጫኑ 7 ከባድ መኪኖች ወደ አካባቢው የተላኩ ሲሆን የዜና ምንጩ ያነጋገራቸው የቶሌ ቀበሌ ነዋሪዎች እርዳታ እንደደረሳቸው አረጋግጠዋል ብለዋል። ነገር ግን ጭፍጨፋው በተፈጸመበት ወቅት ራቅ ወዳለ ስፍራ የሸሹ ሰዎች ግን እስካሁን እርዳታ እንዳልደረሳቸው ነዋሪዎቹ ጨምረው ተናግረዋል። ምዕራብ ወለጋ በጊምቢ ወረዳ ቶሌ ቀበሌና ቦሎጅን ጋፎይ ወረዳ ሴኔ ቀበሌ ባለፈው ሰኔ የኦነግ ሸኔ አማጽያን በከፈቱት ጥቃት በመቶዎች የሚቆጠሩ የአማራ ተወላጆች የተገደሉ ሲሆን የሞቱት ሰዎች ቁጥርና የገዳዮቹ ማንነት አሁንም ድረስ እያወዛገበ ቀጥሏል። ፊያስ በተባለ የኦንላይን ማጭበርበሪያ ዘዴ ገንዘባቸውን ያጡ ሰዎች ለሕግ አስከባሪ አካላት ጥቆማ እንዲሰጡ ጥሪ ቀረበ። ፊያስ በተባለ የኦንላይን ማጭበርበሪያ ድርጊት ገንዘባቸውን ያጡ ሰዎች ለሕግ አስከባሪ አካላት ጥቆማ በመስጠት ትብብር እንዲያደርጉ የፋይናንስ ደህንነት አገልግሎት ጥሪ አቅርቧል። በአጭር ጊዜ ውስጥ ትርፋማ እናደርጋቸዋለን በሚል በማህበራዊ ሚዲያዎችን በመጠቀም የማጭበርበር ተግባራት የሚፈጽሙ አካላት ቁጥራቸው እየጨመረ መጥቷል ያለው የፋይናንስ ደህንነት አገልግሎት የኮሚኒኬሽን ዳይሬክተር አቶ እንዳላሰፋ ፊያንስም አንዱ የማጭበርበሪያ ድርጊቶች የሚፈጸምበት የማህበራዊ ሚዲያ ነው ብለዋል። ይህን ተግባር የሚፈጽሙ አካላት በአጭር ጊዜ ውስጥ ትርፋማ እናደርጋቸዋለን በሚልና የተለያዩ የሚያጓጉ ምክንያቶችን በማቅረብ ሰዎችን እያጭበረበሩ መሆናቸውን ጠቁመዋል። በፊያንስ የተጭበረበሩ ሰዎች ባደረሱት ጥቆማ መሰረት የተለያዩ የክፍያ መንገዶችን በመጠቀም የሰዎችን ገንዘብ የሰበሰቡ አካላትን ሁኔታውን እስከሚያጠራ ድረስ የባንክ ሂሳባቸው እንዳይንቀሳቀስ የሚደረግበት አግባብ ይኖራል ብለዋል። አጠቃላይ የወንጀል ምርመራ ሂደቱ ገና በጅምር ላይ ያለ በመሆኑ ጉዳዩ ተጣርቶ እስከሚጠናቀቅ ድረስ ዝርዝር መረጃዎችን ማቅረብ እንደማይቻልም ነው የገለጹት። ህብረተሰቡ የማህበራዊ ሚዲያዎችን በመጠቀም የሚሰሩ ስራዎች ላይ ሲሳተፉ አብረው የሚሰሩ አካላት በኢትዮጵያ ህጋዊ እውቅና ያለው መሆኑንና ትክክለኛ ማንነት እንዲሁም አድራሻ ያለው መሆኑን ማረጋገጥ እንደሚገባ መጠቆማቸውን ዘግቧል። ገጣሚ በላይ በቀለ ውያ ካለፈው ማክሰኞ ጀምሮ ያለበት አለመታወቁ እንዳሳሰባቸው ቤተሰቦቹ ገለጹ። በተለያዩ መድረኮችና በተለይም በማህበራዊ የትስስር ገጽ ላይ በስፋት የሚታወቀው ገጣሚ በላይ በቀለ ውያ እስካሁን ያለበት አለመታወቁ እንዳሳሰባቸው የገጣሚው ቤተሰቦች ተናግረዋል። ባሳለፍነው ማክሰኞ ሰኔ 21 ቀን 2014 ከቀኑ 8 ሰዓት ፈረንሳይ ለጋሲዮኑ ከሚገኘው ጊዮርጊስ ምግብ ቤት ትፈልጋለህ ተብሎ እንደተወሰደ እህቱ ሰላም በቀለ በማህበራዊ ሚዲያ ያስተላለፈችውን ቪዲዮ መልእክት ጠቅሶ አዲስ ማለዳ ዘግቧል። ማክሰኞ ዕለት ሰሊዳ በሌላቸው ተሽከርካሪዎች ውስጥ በነበሩና ሲቪል በለበሱ የጸጥታ አካላት ታፍኖ መወሰዱን እንደነገሯት ያስረዳችው እህቱ በፌዴራልና በአዲስ አበባ ፖሊስ ኮሚሽን ቢሮ እንዲሁም በየካ ክፍለ ከተማ ውስጥ በሚገኙ ፖሊስ ጣቢያዎች ብንጠይቅም አድራሻው ሊገኝ
ሊገኝ አልቻለም ብላለች። እህቱ አከላም ፈረንሳይ ለጋሲዮን አካባቢ ወደ ኢየሱስ ቤተክርስቲያን መሄጃ ባለ ፖሊስ ጣቢያ በእለት መዝገብ አስመዝግበናል ብላለች። ወላጆቹ በድንጋጤ መታመማቸውንና በተለይ እናቱ ጽጌ ገብረ እግዚአብሔር ልጄ የት ነው ያለው ሲሉ ሀገርና ህዝብን መጠየቃቸውን ተናግራለች። የወንድሟን ድምጽ ከሰማች 3 ቀናት እንዳለፋትና ያለበት አለመታወቁ መላው ቤተሰቡን ለከፍተኛ ጭንቀትና ድንጋጤ መዳረጉን በመግለጽ ጥፋተኛም ከሆነ በህግ አግባብ እንዲጠየቅና እንዲቀጣ ጠይቃለች። በሱዳን ዛሬም በቀጠለው ህዝባዊ ተቃውሞ በጸጥታ ኃይሎች ትእዛዝ በተወሰዱ እርምጃዎች 9 ሰልፈኞች ተገደሉ። የሱዳን ወታደራዊ አገዛዝ እንዲያበቃ የሚጠይቁ ሱዳናውያን ከሳምንት በኋላ በትላንትናው ዕለት በቀጠለው ህዝባዊ ተቃውሞ ወደ አደባባይ የወጡ ሰልፈኞች ላይ የጸጥታ ኃይሎች በወታደራዊ ገዢዎቹ ትእዛዝ በወሰዳቸው እርምጃዎች ቢያንስ 9 ሰዎች መገደላቸው ተዘግቧል። ዋና ከተማዋን ካርቱምን ጨምሮ በተለያዩ የሀገሪቱ ከተሞች ዲሞክራሲያዊ ስርዓት እንዲቋቋም ለመጠየቅ አደባባይ በወጡ ሰልፈኞች ላይ የጸጥታ አካላት በወሰዱት እርምጃ ከተገደሉት በተጨማሪ በርካቶች መቁሰላቸውን የህክምና ባለሙያዎች ተናግረዋል። የሀገሪቱ ፖሊስ በበኩሉ ከ200 የማያንሱ የጸጥታ ኃይሎችን በሰልፉ ወቅት ጉዳት ደርሶባቸዋል ብሏል። በጸጥታ አካላት በሰልፈኞች ላይ የተወሰደውን እርምጃ አሜሪካን ጨምሮ ዓለም አቀፍ ተቋማት ያወገዙት ሲሆን ትላንት ሐሙስ ተቃዋሚዎቹ ወታደራዊ መሪዎች ስልጣን እንዲለቁ የሚጠይቁ መፈክሮችን ይዘው ወደ አደባባይ በመውጣት መንገዶችን መዝጋታቸው ተነግሯል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እየተከታተላችሁትን ይመስል ነበር። ሌሎች አበይት ጉዳዮችን በአባይ ቴሌቪዥንና በመደበኛው ስርጭት የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዘኛው ጽሑፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ